كادنا باتو تشي دسي لي نبر فيدان من نو زو بقويش نو كان يركش يقربين فيدان انت لا يادركواچو نغروچ لانجي ترو سومون هالچالكو كنت أكبر فلقي نبار بطا كنت أكبر جالكم سوو جندالو نادر رقوي إجالم بطا مكوشاشانات فيدان أنتي ترسو لمون ستموكري ملسا ودتاش تغفاشالج دقم ملارسا غرغور ستكتشالج قولي ميزي شالم نغر مدزين ودكات بيشا زيم الدر لا يانشي قديموني كمن مبالي لاني تلك شكمينو رامو كان ياغار مونو كمن مبالي لاني تكمنال باچر راشي أفزو أسومي موتال تربي زيه لأي ميكمتو تسوشي موقع جوناجو على بالي زيهن انسرا بترسو الشالاج من مماينت سممنو تينورون اسكا زاري درس لرامو بزود درسة اتشوالو جنا عندم كان سمتون ياوكا اشي يموت هل النورة بليت الرهبو تالي قدلو جنا هنيني في دال انت نال ترترهم بيه تصفى درنا اي ما نمني نال ترترهم يقول فاسلي سلك سيارة سمتشو نبر أكستيني قدلو يا فوزنو فاسلي ننتا كتيو هيركو لمن لجي كوي جانتم تاري متال بهم كتي باهم كتي طرب إزولا يمي متقون صوبة مولو اللي قلو نبر واسلين نيافو ساكدو نبر واسلين ياسان كلالوز تمرزي نورال بلو ترطرو نبر قن يافو زنبل توتا يسمى اوتينن بچانو للا لوقا
ሲያናድድ ያው ሻይ በለው አንተስ ለበለው ነው እሄ ከኔ ጋር ምን ያገናኘው ልጄ ራሞ ቃል ገብቶልኛል ምንም ቢፈጠር አንተን ይጠብቃል ህይወትህን አደጋ ላይ አይጥለው ያፉዝም ይሄንን ያውቃል አባይ ሁሉንም ነገር በዝርዝር ነገር አባክ ከመጀመሪያው ጀምረህ አንድ ባንድ ነገር የኔ ፍቅር ምን እየተፈጠረ አሁን የኔ ፍቅራት በእንስቤ ቆይ ምን ተባብለን ነበር ሲቤ ግን ብሎ ነገር የለም ሲቤ ልገሪ ምን ብዬሽ ነበር እዚህ ነገር ውስጥ አትግቢበት ብዬሻለሁ እርግጠኛ ነሽ ምክንያቱም እንደዛ ያርክሽ አይደል እሺ ንገረኝ ራሞ ኮክሳሌ እውነት የዶጎ አባት ነው እንዴ እስር ቤት ውስጥ ታውቀ ሆኖ ያን የረርት ሆኖ ንገረኝ ረፊ ሲበል ፍሬኑን እርገጨው አሁን ያፉዚ ቀድማል እና አሁን ምን እናደርግ ነው አቶ ያፉዝ ለመጨረሻ ጊዜ አንድ ማረጋጋት የሚፈልገው ነገር አለ ከዛ በኋላ የራሴን እርምጃ ወስዳለሁ ቆይ ምን ልታደርግ ነው ትልቁን እርምጃችንን ወስዳለን ልንሸነፍ ግን በፍጹም አንችልም ወንድሜ ሰዎችን ሰብስባቸው ያፉዝን ለማደን እንወጣለን ስጠኝ እውነት አልነበር አልነበር ልክ እንደ አባቴ ሞት እውነት አልነበር አሁን ንገረን ሽማግሌው ከቻልክ ያንን ዘላለማዊ ህይወት የሚሰጥ መድኃኒት እንዴት እንዳገኘው ንገረን የሞትኩ መስሏችሁ ስለነበር እኔም እንደዛ እንደሆነ እንዲቆይ ይፈልግ ወጥቼ በህይወት አለው ማለት አልቻልኩም ነው እንጂ በሽታዬ አሁንም አለ አልዳንኩ አባቴ ማጣትን ስቃይ ሁለት ጊዜ እንድትሰቃዩ አልፈለኩም ዶጉ ደህና ሆኖ ጣለው ብዬ ነበር ግን ነገሮች እንደዛ ሲሆኑ ግዴታ ሆነብኝ አዎ ልጄ ትልቅ ሸክም ጥይባል እባክህ ይቅር በለኝ ለኔ ብዙ ነገር አድርገህልኛል ምንም ነገር አልተቀየምኩህም እንኳን ደህና መጣህ አመሰግናለሁ ልጄ ቆይ ግን እኔ ከአንድ ነገር ውጪ ሁሉም ነገር ገብቶኛል እስር ቤት እንደሞት ካልል እንደሚታወቀው እና እንዴት ብለ ወጣ አመክሮን ተጠቅሜ በቅርቡ ልወጣ ነበር ነፃ ለቀቅ ነበር ግን ከእስር ወጣም ጃንጊር ይገለኝ ነበር ደግሞም ልክ የምህረቱ ዜና ሲሰማ የሆነ ሰው እዛ ውስጥ ሊገድለኝ ሞከረ ከዛ የመውጫ ቀኔ ሲደርስ እኔን ሞቷል ብለው ለሁሉም ተናገሩ አባዬ ለምን ሁሉንም ነገር ለኔ አልነገርከኝ ነው የማላምን መስሎኝ ለምን አባዬ ለምንድነው ይሄን ሁሉ አመት ወሽ ጃንጊር በሱ ጥበቃ ስር ሲያስገባ ምንም ማታውቀው የዋህ ልጅ ነው ልጄ ያ ሰይጣን የዋህነትህን ተጠቅሞ እንዳይጎዳ ፈራ በለሁን ዶጉ እያ አባቴ ይሄንን ሁሉ አመት ዝም ያለው ላንተ ሲል ነው ችግር ውስጥ እንዳትገባ ብሎ ነው አንተ የምታደርገው ትንሽዬ ነገር ሁሉንም ነገር ያወድመዋል በጭራሽ ከመረጋጋት በፊት እሱን ስልክ እንዳትነሳ
ለምንድን ነው የምታነሳው ልጄ? ለምን አንድ ነገር ሆኖ ይሆን እንዴ? ወንድሜ ዶጉን ማንንም ሰው ምንም ሊያደርገው አይችልም። ሐሳብ አይግባቶ ጃንጌ። ቶሎ አገኘው። እሺ አለቃ። ራሞ በቃ አሁን መሄድ አለብኝ፣ ሰዓቱ በጣም መሽቷል። ልክ ያንን ያፉዝን ስገሉ አንቺን ከዛ ቤት አስወጣሻለሁ። ይመስለኛል የህይወት ትልቁ ስተት የሚሆነው ይሄ ነው። ጣልቃ አትግባ። ተው ዶጉ። እና ሁሊድ ለመጨረሻ ጊዜ ሂጂ። ለመጨረሻ ጊዜ እና ስለ ያቡስ ጉዳይ ሲበል ሂጂ። እሺ የኔ ልጅ በላውን ንሂድ። ልጄ ካንተ ጋር ብዙ ምናውራው ነገር አለ፣ በጣም ብዙ። እንደማየው ከሆነ በቂ አውርተናል። አብይ ሚበቃን አውርተናል። ዶጉ ዶጉ አትሂድ ልጄ። ኦክሳል ዶጉ ለጊዜው ተወው ይሂድ። ይሄ ልጅ ማይሆን ነገር እንዳያደርግ ፈርቼ ነው ራሙ። ሐሳብ አይግባህ፣ ከምታስበው በላይ ጠንካራ ነው። አባት ኮክሳል ረጅም ሰዓት ነው ቆምከው፣ እንዳይደክምህ በደንብ እናወራበታለን። እሺ የኔ ልጅ። እንሂድ ሐሽሜት። ምን ልታደርግ አስበህ ነው ዶጉ? ምን ያደረክ ነው ዶጉ? አንተ ጀዝባ እዚህ መጣው ራስህ ልታስገድል ነው እንዴ? ምን ያደረክ ነው? ደህና ነኝ፣ ምንም ችግር የለውም ብሎ ጽፎልኛል። ግን ታዲያውን የት ነው ያለው? አልነገረኝም። እንዴት አመሻችሁ? አቶ ጃንግሪ ቅርታ፣ ከቫስሊ ጋር የምትፈርሙትን ውል ያዘጋጀው ነበር፣ ለዛ ነው ያመሻውት። ይቅርታ አድርግልኝ። አሁን ለቫስሊ መልስ እንድሰጣ ታድርግኝ። ቆሻሻ መጣይ ውስጥ ወርውሪ። ሆ እንደማየው ምንም የምታውቂው ነገር የለም። ምን ተፈጥሮ ነው? ያ የውሻ ልጅ ቫስሊ እኛ እንደከዳ እንደረስንበት። ክህደት ነው ያልሽው? ምን ማለት ነው? ራሙ ስለዚህ ነገር አውቋል። ለዛ ነው አባቴ እንደዚህ የተናደደው። ቆይ ራሙን የደረሰበት? ይሄ ቆሻሻ በጣም ይገርማል።
ከጀርባ ዝግጁ ነው። ያንን የውሻ ልጅ ያፉዝ ለኔ ተው። እንጀምር። ያፉዝ እዚህ ነው እንዴ? እናንተን እየጠበቀ አው ኑ ሻይ ደርሷል እንጠጣ ብሎን ጌታዬ ሁለት ሰዎች መጥቷል አቶ ያፉዝን ፈልገው ነው ግባው እንድሜ ምንም የለም ማራ ምንም የለም ምንም ቀጥሉ ነው እንደ ምን አፍጠን ፍጠን ወደ ላይ ያፉዝ መጠርጠሬ ልክ ነው ራሙ በደንብ ገብቷል ግን መናዘዝ አለብኝ ያ ሳንቁላሏን ማታለያ ወድጃታለሁ እድሜ ለዶጉ እሱ ባይኖር ኖሮ ስራዬ ያልቅ ነበር ደካማ ጎን አለ ራሙ ትልቁ ስህተት ደግሞ ስለሌሎች ማሰብህ ነው ለምን ለቫስሊ አላልከው ብለው ማለት ትችል ነበር ይኸውልህ ቫስሊን እኔ ምንም ነገር ማድረግ አይጠበቅብኝም ነበር አንተን ይዘው ነበር ተዋዋሪ እየፈለክ ነበር አንተ ውሻ ከሃዲ እንዳንተ ሰው አሳልፎ የሚሰጥ የለም አይደል አዝናለሁ እንግዲህ አሰራሩ ነው ያንተ የማይረባ አሰራር ገደል ይግባ እሺ ለምን ለምን ባንተ ምክንያት ነው ራሙ አንተ አትሞት በምንም ምክንያት አንተ መሞት አትችልም በስልክ መቀበጣጠረን አቁም እባክህ የማስፈራ ከሆነ የት እንዳለህ ንገረኝ እኔ እመጣለሁ ሐሰን እዚህ ዓለም ላይ የምፈራው አንድ ነገር ብቻ ነበር እና እሱንም ምን እንደሆነ ከረሳሁት ረጅም ጊዜ ሆኖኝ ታለስ አገኘ ገላለሁ ያፉዝ ምንም አይነት ጉድጓድ ቆፍረ ብትደበቅ ጎትቻ ወጣለሁ ያ ክስቴ እንደምበቀልሃለሁ አንዴ يموتربا اباي
ልጄ የኔ ልጅ ለትንሽ ጊዜ ውጭ ተምቃ አሁን ልጅ ልጅ ከዚህ በኋላ በስመ አብ እባክህ አባዬ ብለህ መጥራት ጀምር። ለኔ ለባልነት ይገባታል ብለህ የምታስበው ሰው ይሄ ነው አባዬ? ይሄ ነው ለኔ ለባልነት የሚገባው ሰው አባዬ? ማን ነው ይሄ? ምንድን ነው ይሄ? እኮ ተራ ተላላኪ ነው። ደህና አደራችሁ? ደህና አደርሽ ሌልቲ? ምን ነው ማታ በደንብ አልተኛሽም እንዴ? አረ አባዬ በደንብ ተኝቼ ነው ያደርኩት። ምን ነው ከኛ ጋር የተቀላቀልሽው? ከሌላው ጊዜ በጣም አርፍደሽ ነው። አይ እንደውል ጊዜው በሰዓቴ ነው የመጣሁት። እና ደግሞ ደጉ ገና ስላልመጣ እኔ አርፋሽ ልባል አልችልም። እሱ የት ነው? ትናንትና ትንሽ ለየት ብሎብኝ ነበር። ደና ነው? ምን ተፈጥሮ ነው? የገጠመው ነገር አለ? አላውቅም ግን ብዙ ሲያወራ ነበር። እሱ ደግሞ እንደዚህ አይነት ሰው አይደለም።